ሰላም ጤና ይስጥልን የተወደዳችሁ የፍታ ዴሊ ተከታታዮች ይቺ ዘውትር እንደምናደርገው ትኩስና አዳዲስ መረጃዎችን ለእናንተ የመረጃ ጥማት እንዲሆኑ አሰናድተን የምናቀርብባት የመረጃ ማዕዳችን ነች። ወደ ዝርዝሮቹ ከመሄዳችን በፊት የተካተቱትን መረጃዎች በአጭር ባጭሩ እንገራችሁ። በሞጣ ከተማ በጥይት የተመቱ 3 አስክሬኖች ተገኝተዋል። የነዚህ ሰዎች ማንነት ማን ሆኖ ተገኘ? አማማታቸውስ? ቃና ቴሌቪዥን ህዝቡን በማሳሳት ተቀጣ። ምን ብሎ እንዳሳሳተና ምን ቅጣት እንደተጣለበት ለነግራችሁ ተዘጋጅተናል። ውሃ ለመቅዳት የወጡት እናትና ልጅ በአሳዛኝ አደጋ ሞቱ። ለመሆኑ የሁለቱንም ህይወት በአንድ ላይ ቀጠፈው አደጋ ምን ነበር? ከኢትዮጵያ ህዝብ ከ50 በመቶ ወይም ከግማሽ በላይ የሚሆነው ጫት ቃሚ እንደሆነ የሚያሳይ ጥናት ይፋ ሆኗል። የጥናቱን ዝርዝርና ፕሮፌሰር ህዝቅኤል ጋቢሳ በዚህ ጥናት ላይ የሰነዘሩትን ትችት ጨምረን ወደ እናንተ እናደርሳለን። የሳውዲው መሪ ለዶክተር አብይ ደወሉ። ሳውዲን በአልጋ ወራሽነት እየመሯት ያሉት ቢን ሳልማን ስለምን ይሆን ከዶክተር አብይ ጋር በስልክ ቆይታ ያደረጉት? የዚህም ዝርዝር ተዘጋጅቷል። የኢትዮጵያ ዕዳ በትሪሊዮኖች ደርሷል። የኢትዮጵያ አየር መንገድና ቴሌ ያለባቸው ዕዳም የሚያስደነግጥ ነው። ይህንንና መንግስት በየዓመቱ የሚከፍለውን አስገራሚ የወለድ መጠንም ያካተተ መረጃ ይዘንላችኋል። የነዚህ ሁሉ የተሟላ መረጃ በዝርዝሩ ተዘጋጅቶላችኋል። ከኛ ጋር አብራችሁ በመዝለቅ ሙሉውን ተቋደሱ። በሞጣ ከተማ በጥይት የተመቱ 3 አስክሬኖች ተገኙ። በአንድ ሌሊት የ3 ሰዎች በጥይት የተመታ አስክሬን በቅርብ ርቀት የተገኘው በሞጣ ከተማ አስተዳደር 01 ቀበሌ ውስጥ ነበር። ከነዚህ ሁለቱ ደግሞ የጸጥታ ማስከበር አባላት ነበሩ። የተፈጠረው ይህ ነበር። አቶ መለሰ ማናየና አቶ አዱኛ አስማማው እንደተለመደው የሞጣን ሰላምና ጸጥታ ለመጠበቅ ወጥተው ነበር፣ ግን አልተመለሱም። ከምሽቱ 4 ሰዓት ሲሆን አቶ እንግዳ እንየው የተባለ ህገወጥ መሳሪያ አዟዟሪን አገኙት። ቁም ሲሉት መቆም አልቻለም። መሳሪያ መያዛቸውን ያረጋገጠው ገዳይ እንደገና እንየው ሁለቱንም ጸጥታ ስራ ላይ ያሉ ጓዶች በያዘው አውቶማቲክ ሽጉጥ በመተኮስ መታቸው። ሟቾችም ከወደቁ በኋላ ባደረጉት ተኩስ ገዳይ እንደገና እንየውን ገደሉት። 3 አስክሬን አንድ ቦታ ላይ በተመሳሳይ ሰዓት ተነሳ። የአቶ መለሰና የአቶ አዱኛ የቀብር ስነ ስርዓታቸው የከተማው አመራሮች፣ የፖሊስ አባላት፣ የሚሊሻ አባላትና ከክልል የተመደቡ ልዩ ኃይሎች እንዲሁም ወዳጅ ቤተሰቦቻቸው ባሉበት ሞጣ ደብረገነት ቅዱስ ጊዮርጊስ ቤተክርስቲያን ከቀኑ 6 ሰዓት ተኩል ላይ ተፈጽሟል። ቃና ቴሌቪዥን ህዝቡን በማሳሳት ተቀጣ። ይዞት በመጣው አዲስ ይዘትና አቀራረብ በአጭር ጊዜ በወረርሽኝ መልክ ተከስቶ የሀገር መነጋገሪያ ለመሆን ችሎ የነበረው የቃና ቴሌቪዥን ቅጣት ላይ እንደወደቀ ተሰምቷል። የንግድ ውድድርና የሸማቾች ጥበቃ ባለስልጣን አስተዳደራዊ ችሎት ቃና ቴሌቪዥን አሳሳች የጥርስ ሳሙና ማስታወቂያ አስተላልፏል በሚል ከዓመታዊ ገቢው ላይ 5% እንዲከፍል ሐምሌ 12 2011 ቅጣት እንደጣለበት ተገልጧል። የብሮድካስት ባለስልጣን ሌሎች የጥርስ ሳሙናዎች በቂ አይደሉም፣ ለዚህም ነው ምርጫዬ ዳቦር ኸርባል የሆነው በሚል አረፍተ ነገር እናትና ልጅ የሚነጋገሩበት ማስታወቂያ በጥናት ያልተረጋገጠና ለሌሎቹ ተወዳዳሪዎች ፍትሐዊ ያልሆነ ነው በማለት አቤቱታ ማስገባቱን ተከትሎ ግንቦት 12 2011 ዓ.ም በባለስልጣኑ አቃቤ ሕጎች ክስ ተመስርቶበት ነበር። ባለስልጣኑ በማስታወቂያው ላይ ሙያዊ ጥናት በማካሄድና ማስታወቂያውን በማስረጃነት በማቅረብ አስረድቷል። ከቃና ቴሌቪዥን ባሻገር የዳቦር ኸርባል የጥርስ ሳሙና አስመጪ ድርጅት ባለቤት አብዱረዛቅ ታከለ ፍትሐዊ ያልሆነ ማስታወቂያ አሰርተዋል በሚል በተመሳሳይ ከዓመታዊ ገቢያቸው ላይ የ5% ቅጣት ተጥሎባቸዋል። ማስታወቂያውን ያዘጋጀው ቢ ሚዲያና የማስታወቂያ ድርጅትም በተመሳሳይ ከዓመታዊ ገቢው ላይ የ5% ቅጣት እንደተጣለበት የባለስልጣኑ የውሳኔ መዝገብ ያስረዳል። የቃና ቴሌቪዥን የህዝብ ግንኙነት ኃላፊ ኃይሉ ተክለ ሃይማኖት ለባለስልጣኑ ይግባኝ ሰሚ ችሎት ይግባኝ ማለታቸውንና ውሳኔው ላይም ምንም አይነት አስተያየት መስጠት እንደማይችሉ ተናግረዋል። ውሃ ለመቅዳት የወጡት እናትና ልጅ በአሳዛኝ አደጋ ሞቱ። ከዚህ ቀደም በነበሩ በርካታ ማለዳዎች እንዳደረጉት ሁሉ ለቤታቸው ፍጆታ የሚሆን ውሃ ሊቀዱ በወጡበት ምንጭ ነው። በዚህች ዕለት ግን የተጻፈላቸው ሌላ ሆኖ የሁለቱንም ህይወት በአንድ ላይ ቀጠፈው ክስተት ተፈጠረ። የድረሱልን ጥሪያቸውን ቢያሰሙም ከዚህ የመሬት መናድ አደጋ ህይወታቸውን ማትረፍ እንዳልተቻለ የወላይታ ሶዶ ፖሊስ አስታውቋል።
የከተማዋ ፖሊስ አዛዥ ኢንስፔክተር ወጋየሁ ዳና እንደገለጹት አደጋው የደረሰው እናትና ልጅ ከምንጭ ውሃ ለመቅዳት በሄዱበት በተከሰተ ናዳ ነው። አደጋው የተከሰተው ከጠዋቱ 1 ሰዓት ገደማ በከተማው ድል በትግል ቀበሌ ሆርባ ቢቾ መንደር እንደነበረም አስረድተዋል። የአደጋው ተጎጆች ያሰሙትን ጥሪ ተከትሎ ፖሊስና የአካባቢው ማህበረሰብ ሟቾችን ለማትረፍ ጥረት አድርጎ እንደነበር ገልጿል። የሟቾቹ አስክሬን ለቤተሰቦቻቸው መሰጠቱንም አዛዡ ተናግሯል። ማህበረሰቡ በተለይም ከፍተኛ ዝናብ የሚጥልበትን ወቅት በመለየት ጥንቃቄ እንዲያደርግ ኢንስፔክተር ወጋየው አሳስበዋል። በወላይታ ዞን ኦፋና ኪንዶ ኮይሻ ወረዳዎች ሰሞኑን በተከሰቱ አደጋዎች በሕይወትና በንብረት ላይ ጉዳት አድርሷል። ከኢትዮጵያ ሕዝብ ግማሹ ጫት ቃሚ እንደሆነ በጥናት ተረጋገጠ። በየመንገዱ ላይ በጉንጫቸው ያረገዙ የሚመስሉ ወጣቶችን መበራከት አሊያም ደግሞ የእንግሊዝ ኳስ ተጫዋቾች ዙርባ ጫት ይዘው የሚያሳይ ፎቶ የለጠፉ ጫት ቤቶችን መብዛት አይታችሁ እንደው ዘንድሮ ጫት የማይቅመው ማን ነው የሚል ጥያቄ በአእምሯችሁ የተፈጠረባችሁ ካላችሁ እነሆ መልሱ በጥናት ተደርሶበታል ሲል የሴቶች ሕፃናትና ወጣቶች ጉዳይ ሚኒስቴር አሳውቋል። የሴቶች ሕፃናትና ወጣቶች ጉዳይ ሚኒስቴር ባሳለፍነው ሳምንት ይፋ ባደረገው ጥናት በኢትዮጵያ ካሉ አዋቂዎችና ወጣቶች መካከል 51 በመቶ የሚሆኑት ጫት ቃሚዎች መሆናቸውንና ከነዚህም ውስጥ የወንድ ጫት ቃሚዎች ቁጥር ከፍተኛው እንደሆነ ጥናቱ አመላክቷል። ከከተሞች ይልቅ በገጠራማ የኢትዮጵያ አካባቢዎች ጫት መቃም እንደበለጠ የገለጸው ጥናቱ በተለይም በድሬዳዋ፣ ሐረር፣ ሶማሌና በአማራ ክልሎች ከሌላው የአገሪቱ አካባቢዎች በበለጠ በገጠራማ ክፍሎቻቸው የጫት ቃሚዎች ቁጥር እንደሚበዛም አመላክቷል። ጥናቱ በማከልም ከተለዩት የጫት ቃሚዎች በአማካኝ በ17 ዓመት ዕድሜያቸው ጫት መቃም እንደሚጀምሩ ገልጿል። በጫት ምርት፣ ንግድ እንዲሁም ማህበራዊ ውጤቶች ላይ በርካታ ምርምሮችን እንዲሁም መጻሕፍትን ያዘጋጁት ፕሮፌሰር ሕዝቅኤል ጋቢሳ ጥናቱ በተለይም የጫት ቃሚዎች ቁጥር በገጠራማ አካባቢዎች ቁጥሩ ከፍ ያለ ነው የሚለውን እንደማይስማሙበት ገልጸው በተለያዩ ዓመታት በሰሯቸው ጥናቶች ከተሜው የበለጠ ጫትን እንደሚቅም ማረጋገጣቸውን ተናግረዋል። እድገቱ በተለይም በከተማ ውስጥ አያጠራጥርም። በከተማ ያለው ስራ አጥነትና ተስፋ መቁረጥ ለእድገቱ ምክንያት መሆናቸውን የተለያዩ ጥናቶች ያሳያሉ ያሉት ሕዝቅኤል ጫት ጊዜ ለማሳለፍ ስለሚሆን በከተማ እንደ ቀድሞ እድሜ፣ ሃይማኖት፣ ጾታ ወይም ጊዜ ሳይለይ በመላው አገሪቱ ቁጥሩ ጨምሯል ሲሉ ያብራራሉ። ጫት መቃም ለከፍተኛ የደም ግፊት፣ ለልብ ህመም እንዲሁም የአእምሮ ጤናን እንደሚያዛባ የሚገልጸው ጥናቱ ከዚህ በተጨማሪም ሲጋራ ማጨስ እንደ ኮኬንና ሄሮይን ያሉ ሱስ አስያዥ እጾች ለመጠቀም ምክንያት በመሆን በተጠቃሚዎች ላይ ኢኮኖሚያዊ ኪሳራን እንደሚያስከትልም ያስረዳል። የአላህ ቅጠል ወይም ሊፍ ኦፍ አላህ የተባለውን ጥናታዊ መጽሐፍ ጨምሮ 6 የተለያዩ ጥናቶችንና ጽሑፎችን በጫት ላይ የጻፉት ሕዝቅኤል ግን ጫት የጤና ጉዳቶች ያደርሳል የሚለው ላይ መስማማት የለም። አንድ ጥናት ለጤና ጠንቅ ነው ያለውን ሌላ ጥናት ጫት ለተመሳሳይ ችግር መፍትሄ ነው ይላል ሲሉ ተናግረዋል። ጫት ሱስ ውስጥ የሚከት መሆኑና ይህንን ሱስ ለማከናወንም ከቤተሰቦቻቸው ጋር ግጭት ውስጥ መክተቱ አይቀርም የሚሉት ሕዝቅኤል ጫት የራሳቸው ገንዘብ ምንጭ በበቂ ሁኔታ በሌላቸው ሰዎች ላይ ያለው ጫና ቀላል አለመሆኑን ይናገራሉ። ማህበራዊ ግንኙነትን ግን የሚያጠናክር ሰዎች ተቀራርበው እንዲነጋገሩ የሚያደርግና በአንዳንድ አካባቢዎች ላይም የንግድ ድርድሮች እንዲሁም ውሎች የሚደረጉበትን ትስስር የሚፈጥር ነው ሲሉም ይሞግታሉ። በጫት ሱስ ውስጥ ካሉት ወጣቶችና አዋቂዎች መካከልም 45 በመቶ የሚሆኑት በወር ውስጥ ቢያንስ 6 ጊዜ አልኮል መጠጥ እንደሚጠቀሙ ጥናቱ ጨምሮ ገልጿል። በተለይም በአማራ፣ ቤንሻንጉል ጉሙዝ፣ ትግራይና አፋር ክልሎች ከፍተኛ ቁጥር ያላቸው የጫት ቃሚዎች አልኮል መጠጥም እንደሚጠቀሙ ጥናቱ አመልክቷል። የሳውዲው መሪ ለዶክተር አብይ ደወሉ። ምንም እንኳን ከስማቸው ፊት ንጉስ የምትለው ተቀጥላ ባትኖርም ከንጉስ ባልተናነሰ የአገሪቱን ዕጣ የመወሰን ስልጣንን እያጣጣሙ ያሉትና በተራማጅ አስተሳሰባቸው የሚታወቁት የሳውዲው አልጋ ወራሽ ሞሐመድ ቢን ሳልማን ቢን አብዱላዚዝ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር የስልክ ንግግር ማድረጋቸውን ፋና ቢሲ በዘገባው አትቷል። በውይይታቸውም የሳውዲ አረቢያው አልጋ ወራሽ ሞሐመድ ቢን ሳልማን ቢን አብዱላዚዝ ኢትዮጵያ የሱዳን የፖለቲካ ፓርቲዎች ወደ ሰላም እንዲመጡ የነበራትን ሚና አድንቀዋል። ኢትዮጵያ ለቀጠናው ሰላምና መረጋጋት እያከናወነች ያለውን ተግባር ሳውዲ አረቢያ እንደምትደግፍም መናገራቸውን የሳውዲ ፕሬስ ኤጀንሲ ዘግቧል። የሱዳን ተቃዋሚዎችና ወታደራዊ ኃይል ስልጣን መጋራት የሚያስችላቸውን የመጨረሻ ስምምነት ባሳለፍነው ቅዳሜ መፈራረማቸው ይታወሳል። የፊርማ ስነ ስርዓቱ ላይም ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መህመትና የሌሎች ሀገራት መሪዎች በተገኙበት መካሄዱም ይታወሳል። የሱዳን ተቀናቃኝ ኃይሎች ሉዓላዊ ምክር ቤት መመስረት መቻላቸውን ተከትሎ
በርካታ ሱዳናውያን ለዶክተር አብይ አህመድ ምስጋናቸውን አቅርበዋል። በካርቱም በተካሄደው የፊርማ ስነ ስርዓት ላይ የታደሙት ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ሀገራቸው ሲመለሱም ከሱዳን እስር ቤቶች ከተለቀቁ በኋላ በሱዳን የኢትዮጵያ ኤምባሲ ተጠልለው የቆዩ 105 ኢትዮጵያውያንን ይዘው ተመልሰዋል። እነዚህ ኢትዮጵያውያን በሕገ ወጥ መንገድ ሱዳንን መተላለፊያ በማድረግ ወደ አውሮፓና መካከለኛው ምስራቅ ለመግባት ሲሞክሩ በቁጥጥር ስር የዋሉ መሆናቸው ተገልጿል። የኢትዮጵያ ዕዳ በትሪሊዮኖች ደርሷል። ምናልባት የጠፈር ተመራማሪዎች በከዋክብት መሃል ያሉ ርቀቶችን ሲያሰሉ ይጠቀሙበት ይሆን እንጂ ትሪሊዮን የሚለው ቁጥር በእንደኛ አይነቱ ተራ ዜጋ የዕለት ተዕለት ሕይወት ውስጥ በብዛት የማይሰማ ቁጥር ነው። ሪፖርተር ግን ይህን ቁጥር ኢትዮጵያ ካለባት የዕዳ መጠን ጋር አያይዞ በአንድ ዘገባ አስፍሮታል። በዚህ ዘገባውም እስከ መጋቢት 2011 ዓ.ም ድረስ ያለው የአገሪቱ አጠቃላይ የወጪና የአገር ውስጥ ብድሮች ዕዳ 1.5 ትሪሊዮን ብር እንደደረሰ አመልክቷል። ከዚህም ውስጥ የኢትዮጵያ አየር መንገድና የኢትዮ ቴሌኮም የውጭ ብድር ዕዳ 111.9 ቢሊዮን ብር ነው ብሏል። የሌሎቹ የልማት ድርጅቶች የውጭና የአገር ውስጥ አጠቃላይ የብድር ዕዳ ደግሞ 594 ቢሊዮን ብር ደርሷል። ማዕከላዊ መንግስትና የልማት ድርጅቶች ከኢትዮጵያ ንግድ ባንክ ተበድሮ ያልመለሱት ዕዳ 412.5 ቢሊዮን ብር ደርሷል። መንግስት ከንግድ ባንክ የወሰደውን ብድር መመለስ ባለመቻሉ ምክንያት ደግሞ በየዓመቱ እስከ 25 ቢሊዮን ብር ወለድ እየከፈለ ነው ተብሏል። ውድ የፈታ ዴሊ ተከታታዮች፣ በዚህኛው የመረጃ ማዕዳችን ያዝንላችሁ መረጃዎች እነዚህ ነበሩ። በሌላ የመረጃ መሰናዶ ደግመን እስክንገናኝ ለኢትዮጵያ ሀገራችንም ለእናንተ ለሕዝቦቿም የበዛ ሰላምና ፍቅርን ተመኘን።